እንደነስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ጤናችሁ ይብዛ ይልኩኝ ባለፈው እንግዲህ በአርቲስት ግርማ ተፈራ ልጅ ኤፍራታ ጉዳይ አንድ መረጃ ቀብለናችሁ ነበርና በጣም በሚያሳዝን ሁኔታ በህክምና ስተት አንድ ልጅ ተገላግላ አንድ ወንድ ልጅ ተገላግላ ነው እንግዲህ ህይወቷ ያለፈው በዚህ ዙሪያ ላይ እንግዲህ ሰይፉ ላይ ቀርበው ስለ ሁኔታው አስረድተው ነበር በጣም በጣም የሚያሳዝን ቃለመጠይቅ ነበር ረዘም ያለ ቃለመጠይቅ ነው ወደ 600 ሺህ ሰው አካባቢ ተመልክቶታል በዩቲዩብ ብቻ ኤፍራታ የት የጤና ተቋም ነው ይሄ ነገር የደረሰባት በማለት ህብረተሰቡ በጣም ስለጠየቃቸው በመጨረሻ እንግዲህ በፌስቡክ እና እንደዚሁም በኢንስታግራም ሆስፒታሉን ወይ ደግሞ ክሊኒኩን ለጥፈውታል ተቋሙ እንግዲህ አጆራ የእናቶችና የህፃናት ስፔሻላይዝድ ህክምና ማዕከል ይባላል አያይዘውም ስልክ ቁጥራቸውን ለጥፈው ነበር በዛ ምክንያት እኛም ያንን ስልክ ቁጥር ተጠቅመን ደውለንላቸው ነበር በዚህ ዙሪያ ላይ ቃለ መጠይቅ እንዲሰጡን ጠይቀናቸው ነበር ይሄንን ብለውናል ሰላም አቤት እሺ ተደውሎ ነበር ደውዬልሽ ነው አዎ እሺ እንደ አሁን አውርተን ነበር ሆስፒታል ነው አይደል አዎ አጆራ ነው አዎ ደውዬልሽ ነበር ቆይ መልሰ ደውል ብለሽ ነው እሺ አድራሻ ምናምን ብዬሽ ነበር ምን ኢንተርቪው ምናምን ለማድረግ ነው ነበር እኛ ይኸውልህ አባት ጉዳይን በህግ ይዘነዋል ስለዚህ ምንም አይነት ኢንተርቪው አንቀበልም ታይ ለእናንተም ብለን ነው አክቹአሊ በአንድ ሳይድ ስቶሪ ስለሰማን የሆነ የእናንተ ሳይድ ስቶሪ ደግሞ መሰማት አለበት ለምን ያው ሰይፉ ላይ የሆነውን አይተሻል ለእናንተም በጣም ኃይለኛ ነገር ነው መልስ ቶሎ ካልሰጣችሁ አይ እኛ በህግ ይዘናል ስለዚህ የህግ ይጠራል ምንም እንፈጣ ነገር የለም መልካም እሺ አመሰግናለሁ እንደሰማችኋቸው እንግዲህ በለቃለ መጠይቅ ፍቃደኛ አይደሉም ምክንያትም አድርገው የሰጡት ጉዳዩን ህግ ይዞታል በማለት ነው የተናገሩት እንደሰማችኋቸው ማለት ነው ስለዚህ ምንም አይነት ቃለ መጠይቅ ሊሰጡን ፍቃደኛ አልነበሩም ህግ ይዞታል ብለዋል ህግ እንግዲህ ሁነት እንዳሉት ህግ ከያዘው የተለያዩ መረጃዎች ሲመጡ ሲወጡ የምናቀርብላችሁ ይሆናል ኤፍራታ እንግዲህ በመሃል አዲስ አበባ እንደዚህ አይነት የህክምና በደል ስህተት ምናገባኝ ቸልተኝነት ምክንያት በጣም በሚያሳዝን ሁኔታ ህይወቷ አልፏል ነገር ግን በጣም ብዙ እናቶች በወሊድ ምክንያት መዳን የሚችሉትን ልክ እንደ ኤፍራታ ተገቢውን የሆነ ህክምና ክትትል በማያገኙ እናቶች ላይ እየደረሰ ያለው የሞት አደጋ ብዙ ነው ቀላል አይደለም ኤፍራታ ጉዳይ የመጀመሪያ አይደለም የመጨረሻም አይሆንም በጣም በጣም የህክምና ላይ እየታየ የመጣው እንዝላልነት ሁላችንም ቤት እያንቋቋ ይገኛል እያንዳንዱ ኢትዮጵያዊ ማለት ይቻላል ይህ ነገር በራሱ ላይ ወይ ደግሞ በቤተሰቡ በጓደኛው ላይ እየደረሰ ይገኛል በህክምና ዙሪያ ላይ የሚፈጠሩ በጣም አደገኛ የሆኑ መወገድ የሚችሉ መቅረት የሚችሉ ስህተቶች ማለት ነው ስለዚህ የኤፍራታ እናት እንዳለችው ኤፍራታ አንድ ያታታለች ነገር ግን ከዚህ በኋላ ለሚወልዱ እናቶች ይህ ነገር እንዳይፈጠርባቸው ተገቢው የሆነ ክትትል እንዲያገኙ መንግስትም በዚህ ዙሪያ ላይ ይህን ጉዳይ አጽንኦት ሰጥቶት እንዲመለከተው አሳስበዋል እኛም የምንለው እሱ ነው በተቻለን መጠን በተለይ ህክምና ላይ ያላችሁ ሰዎች የሰው ህይወትን እንዲህ በቀላል ባታዩት በጣም ደስ ይለናል መልካም ሐኪሞች ቀንና ለሊት ህብረተሰቡን ለማገልገል እየሰሩ ያሉ ቢገኙ እንደዛውም በጣም አስቸጋሪ ሐኪሞች እንዲሁም የጤና ተቋማት አሉ እኔም አንድ ሁለት ይሄ ጉዳይ ገጥሞኛል ተመልክቻለሁ እባካችሁ ታረሙ ይብቃ በኤፍራታ ይብቃ ነው የምንለው ለግርማ እንደዚሁም ለቤተሰቡ ደግሞ መጽናናትን እንመኛለን እየተከታተለን እንግዲህ የህጉን ጉዳይ እንደተባለው ለእናንተ የምናቀርብ ይሆናል ወደሚቀጥለው መረጃ ወስዳችኋለሁ ትላንትና በስፔን ቫሌንሺያ እንግዲህ የጥሩዬን ሪከርድ 5000 ሪከርድ የሰበረችው
ለተሰንበት ግዴ በጣም በሚገርም ሁኔታ ከመሄዷ በፊት ኢትዮጵያ ኤርፖርት አንድ ደስ የሚል ጉዳይ ገጥሟት ነበር። እንዳትሄድ ሊከለክሏት ያሰቡ ሰዎች የተለያየ ነገር አድርገውባት ነበር። ይህንንም አስመልክቶ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ስለተከሰሱ ችግር ተጠይቀ ይህንን መልሰታለች። ባለፈው እሁድ ምሽት አትሌት ለተሰንበትና ማናጀሯ ኃይሌ ኤርፖርት ሆኖ እንዳንሄድ ታገደናል ብለው ስልክ ደወሉልኝ። ያላሟሉት ዶክመንት እንዳለስ ጠይቃቸው ሁሉንም እንዳሟሉ ነገሩኝ። ከዛም ወደ ኤርፖርት ሄድኩኝ። አለመግባባቱ የነበረው ከጤና ሚኒስቴር በተጻፈ ደብዳቤ ዙሪያ ነበር። አትሌቷ ደብዳቤውን ይዛ ነበር አሳይቻለሁ አለች። ኤርፖርት ያሉት ደግሞ አላሳይችንም ይሉ ነበር። ጉዳዩ ትልቅ አልነበረም። ዋናው እንኳን ተሳካላት እኔ ለናገር የምፈልገው ነገር ስፖርትና ሌላ ነገር መለያየት አለባቸው። ሁለቱ ቢለያዩ ጥሩ ይመስለኛል። አሁን አትሌት ለተይ ወደ ሀገር ተመለሳለች። ያኔ ቅርታ መጠየቅ ያለበት አካል ካለ ይቅርታ ይጠይቃል ብላለች ደራርቱ ማለት ነው። የኛ ነገር እንግዲህ ሁሉ ነገር ወደ ፖለቲካ እየሄደ ነው እና ይሄ ነገርም ያው በጣም ጥሩ ያልሆነ ነገር ኦንላይን ሶሻል ሚዲያው ላይ እየፈጠረ ይገኛል። ለማንኛውም ያለፈው አልፏል። እንኳን የተሳካላት እንኳን ሪከርዱን በጣጠሰችው። ለአሁን ያስቸገሯት ሰዎች ስለሆነታው እንግዲህ ወጥተው ይቅርታ ይጠይቃሉ ብዬ ተስፋ አድርጋለሁ። እንደዚህ አይነት ነገር ደራርቱ እንዳለችው ፖለቲካንና ስፖርትን በተለይ ብን ላይ በጣም አሪፍ ነው። ለምን የኛ ሀገር ፖለቲካ ያደር የባሰበት ስለመጣ ያው እንደምታዩት የትግራይ ጉዳይ ወደ ምን ይሄድ እንደሆነ አፋፍ ላይ ነው ያለው። ይሄ የመገንጠልና አብሮ የመሆን ጉዳይ ትላንትና እንግዲህ የኢትዮጵያ ተወካዮች ምክር ቤት ያደረገውን ነገር ሰምታችኋል። እንደዚሁም ህዋት ያደረገውን ነገር እናቃለን። ብዙ ማለት አልፈልግም። ለምን ብዙ ተብሏል? ሁላችንም ጉዳዩን እናቀዋለን። ለማንኛውም እንኳን ደስ አለሽ እንላለን ለአትሌት ለተሰንበት ግዳይ። እንኳን ለዚያ በቃሽ ነው ምንለው። ሁሉ ነገር አልፈሽ እዚህ ስለደረሽ ማለት ነው። አዲስ አውቶች ነን እንግዲህ በተለያዩ ፕሮግራሞች እየመጣን ነው። ሼር ሰብስክራይብ ላይክ አድርጉን። ለብዙ አመታት ደግሞ አብራችሁን ለነበራችሁ እናመሰግናለን። ምን ጨምር ምን ይቀነስ አሳውቁን። እስቲ ስለያነሳናቸው ጉዳዮችም እንወያይ። ደግሜ እስከማገኛችሁ ድረስ በጤና ቆዩልኝ። ጤና ይስጥልኝ።